እንተና እስተለኛ አዲስ ወጣታቸው እንዴት ሰነበታችሁ እንዴት ከረማችሁ እንግዲህ ሩታ መንግስተአብ አራተኛ ልጇን በሰላም ተገላግላለች ምስሉ ላይ እንደምትመለከቱት እንግዲህ ከትላንት ጀምሮ ከትላንት ወዲያ ያው አራተኛ ልጇን ክርስትና አስነስታለች ሩታን ብዙዎቻችን በተለያዩ ፊልሞች እናቃታለን በተለይ በረቡኒ ላይ ባሳየችው በጣም የሚገርም አክቲንግ ብዙ ሰው የሚያስታውሳት እንደዚሁም በዘመን ድራማና በተለያዩ ኢትዮጵያ ፊልሞች ላይ እናቃታለን ለጊዜው ያው ከፊልሙ ዓለም በተገለለም አራተኛ ልጇን እንግዲህ በዚህ በወጣትነት እድሜዋ በሰላም ተገላግላ ለክርስትና ደርሳለች ምስሉ ላይ እንደምታዩት እንኳን ደስ ያለሽ እንኳን ለዚያ በቃሽ እንላለን እና በጣም ደስ ይላል ልጅ ጸጋ ነው ከፈጣሪ የተሰጠ ጸጋ ነው በተለይ ደግሞ ዲቦጣትነት ከተመ ሆኖ ፊልም እየተሰራ ብዙ ነገሮች ይያሉ እንደዚህ ባጭር ጊዜ አራት ልጅ ወልደሽ ከብረሽ እንደዚህ በማይታችን ፐርሰናሊ ነው በጣም ደስ ይለኛል እንኳን ደስ አለሽ ላለኝ ፎቶ ምስሎቹን እንደምታዩት እንግዲህ በጣም ያማምሩ ምስሎች አሉ እነሱን እንጋብዛቸዋለን ከዛ በፊት ግን ተመልሰን መጣለን በዚህ ጉዳይ ላይ ነገር ግን ሰሞኑን በጣም አስገራሚ ከሆኑት ዜናዎች አንዱ የዊሳማ በሻና የባለቤቱ ጉዳይ ነው የተለያዩ መረጃዎች እያጠናከረን ነው በተለይ ዊሳማ እንግዲህ አዲሱ ሄኖክ እየተባለ እየተቀለደበት ይገኛል ሶሻል ሚዲያው ላይ በጣም በሚያሳዝን ሁኔታ እንግዲህ ሶስት ልጅ ከወለደችለት ባለቤቱ ተለይቶ አንድ ቱርክ ሀገር የምትኖር የምታስታውሱ ከሆነ ሰይፉ ሾ ላይ ቀርባ እህቴናት ብሎ ነው ያቀረባት ነገር ግን ያው በመጨረሻ እውነት አጠፋምና ሲጣራ እንግዲህ በጊዜ ውሽማው ነበረች ማለት ነው ዊሳም ይሄንን ነገር ማልካደም ከባለቤቱ ጋር እንግዲህ ያለው ነገር ባለቤቱ ሞታ ተናግራለች አራት ልጅ አካባቢ ሶስት ልጅ አካባቢ ወልዶላታል እንደወጣ ነው የቀረው መጣው ብሎ ነው የቀረው በጣም አነጋጋሪ ሆኗል የሱ ጉዳይ የሚገርማችሁ ነገር ሰይፉ ላይ ቀርቡ እንግዲህ የዛሬ 8-9 ወር አካባቢ በጣም የሚገርም ቃለ መጠይቅ አድርጎ ነበር ነገር ግን ከዛ ጊዜ ጀምሮ እንግዲህ ተመልሶ እንዳልገባ ባለቤቱ ተናግራለች ብዙዎቻችንን አስገርሞናል እነዚህ ይሄ ነገር እንዴት ነው ወንዶቹ በተለይ አርቲስት ወንዶቹ ምንድነው ያደረጉ ያሉት ብለን እንጠይቅ አድርጎናል ሶሻል ሚዲያው እንግዲህ የሄኖክን ጉዳይ አሳርፎ አዲሱ ሄኖክ ዊሳሞኗል ማለት ነው ለማንኛውም ተለያዩ መረጃዎች አጠናክረን እንመለስበታለን እንግዲህ ፈጣሪ ልቦና ይስጣቸው ነው የምንለው በተለይ ደግሞ መልካም ለሆኑ ወንዶች ትዳራቸውን ለሚያከብሩ ለሚወዱ ልጆቻቸውን በሰላም ለሚያሳድጉ እንደዚህ አይነት ክስተቶች በጣም ጥሩ ምልክት አይኖራቸው ለማንኛውም ያው ዋንኛው መልእክታችን እንደዚህ አይነት ሰዎች አይጠፉም ሁሉም ወንድ እንደዚህ እንዳልሆነ እንድታውቁ በዚህ ምክንያት ማግባት ፈልጋችሁ ሐሳባችሁን እንዳያስቀይሯችሁ እንደአይነት ነገሮች እንደዚህ አይነት ነገሮች ያጋጥማሉ በተለይ በአርቱ ዓለም እንደዚህ አይነት ነገሮች በተደጋጋሚ እየታዩ ነው ለማንኛውም ዊሳም የሚወክለው ራሱን ዊሳምን ነው ሄኖክም እንደዛው በዛው መልኩ በጣም ፖዚቲቭ የሆኑ መልካም አባቶች ይበዛሉ እነዚህ በጣም ጥቂት የሆኑ አረሞች ናቸው ማለት ይችላልው ስለዚህ የዊሳም ጉዳይ እንግዲህ በጣም ያናጋው ነው በቅርቡ ደግሞ የተለያዩ መረጃዎች ይዘንላችሁ እንመጣለን ቃለ መጠይቆችም ለማንኛውም እንግዲህ ልቦና ይስጥ ነው ምለው ለሁሉም ኢትዮጵያ አርቲስቶችም እንግዲህ አረጋጉት በጣም ብዙ ደስ የማይሉ ነገሮች እየሰማን ነው እንግዲህ በሩታ እንደዚሁም በነዊሳም ዙሪያ ያለን መረጃ ይመስላል ስላዳመጣችሁን እናመሰግናለን አዲስ አበባዎች ነን እናንተስ የዊሳምን ጉዳይ እንድታዩታላችሁ ሐሳብ አካፍሉን እንወያይበት ሼር ሰብስክራይብ ላይክ በማድረግ ቤተሰብ እንሁን አዲስ አበባዎች ነን ስላዳመጣችሁን እናመሰግናለን መልካም ጊዜ ተናይስጥልኝ